ያሸንፉትም ሆነ ያላሸንፉት ከሱ ጋር ተባብሮ ለመስራት እቺን ሀገር ለማሻገር ቃል የተገባበት ስለሆነ እኛም አንደኛ በዚህ በኩል ደስ ይለናል። በአገራችን ውስጥ ዲሞክራሲ ከስር መሰረቱ ተንሰራፍቶ ሰው የፈለገውን ይወክለኛል ለምለውን መንግስት እና አደረጃጀትን ለመምረጥ የበቃበት ቀንና ድምጹን የሰጠበትን ቀን ያስመሰከረበት ቀንና የዲሞክራሲ ፍኖተ ሰላም የተረጋገጠበት ቀን ስለሆነ በጣም ደስታ ተሰምቶኛል። በዲሞክራሲ መልኩ የተቋቋመ መንግስትም ስለሆነ የህዝብን ጭንቅሬታዎች መስማት መቻል አለበት። በኑሮ ድነቱ በኩል ያለውን አለመረጋጋት ሁሉ ለማረጋጋት መጣር መቻል አለበት። ይሄ እንደ ሀገር ያለውን የሰላም እጦት እንኳን በማረጋጋት በኩል የራሱን አስተዋጽኦ ስለምኖረው በሁለተኛ ደረጃ ሊማት የበለጠውኑ መጠናከር መቻል አለበት። ከዚህ በጸጥታ በኩል ያለውን ነገር እዛ ላይም በጥብቅና በትኩረት መስራት ነው የሚጠበቅበት። ሌላው የጸጥታና የማህበራዊ ችግሮችን በመፍታት ላይ አትኩሮ መስራት ነው የሚጠበቅበት። የተጀመረው ልማት እንዲቀለበስ፣ የህዝቡ ሰላም እንዳይረጋጋ የማድረግ ስራዎችን ከውጭ እየመጡ ያሉ ሁኔታዎች አሉ። ለምሳሌ ግዳጅ ግድቡንም በሚመለከት የሚቃወሙ ፓርቲዎችም ስላሉ ይሄን እቺ ሀገር ስትንቀሳቀስ የምታደርገው ለውጥ የምትሰራው ስራ ሁሉ ራሷን ለመቻልና እንደ ሀገር ለመቆም እስከሆነ ድረስ ይሄን ለህብረተሰብ የማሳወቅ በውስጥ በኩል ያለውንም ችግር ደግሞ እየተወያዩ እየተነጋገሩ መፍታት መቻል አለባቸው ብዬ ነው ማምነው። ተመረጠ ብቻ እቺን ሀገር ያሻግራል ማለት አይደለም። ህብረተሰቡም ተወነ ተፎካካሪ ፓርቲዎች ከመንግስት ጎን መሆን አለባቸው። ይህ ከሆነ በኋላ ነው የሀገሪቱ እድገት የሚረጋገጠው፣ የኢትዮጵያ አንድነት የሚረጋገጠው። ከኛ የሚጠበቀውን ነገር ሰርተን ከመንግስታችን ጎን ቆመን መስራት የሚጠበቅብን ነገር መስራት አለብን። መንግስት ብቻ ሰርቶ እንዲያበላን እንዲያጠጣን መጠበቅ የለብንም። አሉባሌ ቦታ ከመዋል ከማይሆን ቦታ ከመዋል የሚሆንበት ቦታ ውለን ሰርተን ከመንግስታችን ጎን ቆመን ሀገራችን ወደሚቀጥለው ምዕራፍ እንድትሻገር ተግተን ለመስራት ዝግጁ መሆናችን ነው።